እግዚአብሔር ለምን ምን አስጨነቀው? በቃ ይሄው ሰው ተስማምቷል ምን ራሱ ሰው እኮ ያለ ሰይጣን ሰይጣን ሆኗል በቂ ነው ብተውስ አይለ ምንድነው ፍልሚያው ጨለማው እንዲ ሲሰራ እግዚአብሔር ዮሴፍ በማያቀው ጠባቂ ሆኖ ሲጠብቅ ሃማ ሌላ ሲያስብ በገመድ ሲንጠለጠል ምንድነው ይሄ ሁሉ ፋይት ይሄ ሁሉ ያሽሎኮለከው የሴቲቱን ዘር ማምጣት ምንድነው ሲባል አቤት ምክንያቱም ምንድነው እኛ እግዚአብሔር ፊት ባቀረብነው አቤቱታ ጾም ጸሎት ገር ስለሆነ አይደል ልባችን ቅን ስለሆነ ነው አይደል የዳንከው ገር ስለሆነ ከዛውን እሱ ገር ስለሆነ ቅን ስለሆነ ከዛውን ቅን ስለሆነ ይስማል ወይ እና በሌለንበት እግዚአብሔር የሴቲቱን ዘር ለመከሰት ይሄን ሁሉ ነገር ካረገ ያን ሁሉ የሚያረገው ነገር ደግሞ አንዱም ለራሱ ካልሆነ ሙሉ ላንተ ከሆነ በእግዚአብሔር ልንደነቅ ይገባል ከሁሉ በላይ ደግሞ በሌለውበት ለኔ ብሎ ይሄን ሁሉ ከሰራ እግዚአብሔር እስቲ እንደው በቀላሉ የማርያም ጣላቶች ይሉን ይለ እስቲ ዮሴፍ በሉ ያን ሁሉ ምን ካራተተው በሉ ሳያቀው ለኔ ብሎ ነው በሉ ያቀልሱ እነ ዳዊት የሚባሉ አሉ በዚህ ልጅ ምድኑ ተነግሮታል በርግጥ ያድናል ምናም ተብሎ እንዴት እንደሚያድን አዳዳኑ ምናምን ዮሴፍ ላይ ገባው ይችላል ግን ማርያምም እንዴት ነው የሚያድነው ብላስታስ ችግር የለውም አንድ ቀን በልብሽ ሰይፍ ያልፋል ያኔ ገባሻል ያን ቀን መስቀል ስር ስትቆም አየችው እና አሜዚንግ ነገር ይየውን ቁጭ ብለን በሰዓቱ ወርደን ካየነው ነገሩ ከባድ እስቲ ማርያም በሉ የኛ ነሽ በሉ አዎ ያንጻን ተሽክማ የእስራኤልን ምድር አቋርጣ ያሁኑ ሲና በርሃ እስራኤሎቹና ግብጾቹ በታንክ ማቋረጥ የከበዳቸው በብረት መሳሪያ እሷ በዛ በርሃ ውስጥ ምን ስንቅ እንደያዘች አላቅም ጮኛዋ ምን ስንቅ እንደያዘ ህፃን ልጅ አቀፈው ግብጽ አገር ነው ወረደት እና ማርያም ይማናት የኛ ናት ያቀፈችው ልጅ ምንም ትንሽ ቢመስል እሷ ትልቅ ብትመስል ታላቅ ማን ነው እሷ የሱ ፍጡር ነች እሱ የሷ ምኗ ነው ፈጣሪዋን ራሷም አልደበቀችም እሷም እኮ እንደዚህ ይዛው ወይ ልጅ ወዳጅ ያላለችው እንደኔ ያለችው አምላኬ ጌታዬ መድኃኒቴ ለመጅ እንዴ አንቺ ከሴቶች ተለይተሽ የተባረክሽ ነሽ የሚለው ልክ ነው ነው ገብርኤል የሚለው አንቺ ከሴቶች ተለይተሽ የተባረክሽ ነሽ አሜዚንግ ምክንያቱም እንደዚህ ይዛው እንዳልኳችሁ እንደቀደም የማሙሽ እናት ቶሎ ነይ ወተቱን ባህያ አትልም እንደዚህ ይዛው ተው እሷ ምን ልትለው እንደምችል ማውቅ እሷ ያቀበለችው ሰው እሷ እናትየው የተነገራት መልአክ በግልጽ የነገራት እሷን ተውቶ ወስዳ ቤተ መቅደስ ለስምዖን የሚባለው ሽማግሌ ስትሰጠው እንደተቀበለው ምንድን ያለው ውይ እንዴት ደስ ይላል ቡሹ አለ እሱ ለማን ነው የሚባለው ለአንተና ለኔ ነው እኛ ከዛና ቡሹ ከተባልን በቃ ኢየሱስ ጋር ስትመጣ ግን ህፃን ነው የተጠቀለለው እንደተቀበለው ግን ምን ብሎ ነው የሚያወራው ሰውዩ አይኖቼ ማዳንህን አይተዋልና ኖ ባሪያህን በሰላም ታሰናብተኛል ዘላም ታሰናብተኛል አይ ሉክ እንኳን ተወልዶ አይደለም ገና እዚሁ ሲገባ ምንድን ነው ያለችው ነፍሴ በአምላኬ በመድኃኒቴ አሴት ታደርጋለች በጌታዬ እዚሁ ውስጥ ሆኖ ምን አለችው የባሪያይቱን ውርደት አይቷል ሲወለድ ምን ከዚህ ያነሰ ነው የምትለው እንዲህ ስታቅፈው ልጅ ነው እኮ እንደው ምንም አያውቅም እኮ ይሄ ልጅ እኔ የምትል ሁሉ አይመስለኝም ልጅ ነው ምን ያውቃል የምትልም አይመስለኝም ለዚህ ይመስለኛል መጽሐፍ ቅዱስ ስለ ማርያም እንዲህ ይላል የሚያደርገውን ሁሉ ኢየሱስ የሚሆነውን ሁሉ የተነገራትን ሁሉ ማለት ማርያም በልቧ ተጠብቀው ነበር ለሰው አታወራው ለምን ካወራች ሚያምን ማንም የለም አንዳንዴ ብታወራ ማያምኑን ነገር ምን ታረጋለ በቃ ዝም ነው እንትል ማርያም ለ30 አመታት እሱ ራሱን እስኪገልጥ ድረስ የ30 አመት ሚስጥር ቋጥራ ነው ቆንጆ ጎረቤቶቹ ሌላ ለምሳሌ ጎረቤቶቹ ከሷ ጋር ሲሄድ መንገድ ላይ ሲያውት የሱዋ ደናነ ምናን ሲሉት ደናነኝ እግዚአብሔር ይመስገን ይላል ማን እግዚአብሔር ሎክ ይሄንን ጉድ ማርያም ምን ትለው ነበር ማርያምም የሚያደርገው ነው የሚሆነው ነው የሚያወራው ነው የትኛው ነገር ማርያምም በልቧ ተጠብቀ ነበር እንጂ ዞሮላ ትየንትና እሱ ኮ ራሱ ነው ብትል ይጠቁማሉ ሄደው
ይሄው ልጇን እግዚአብሔር ነው ብላለች ይወገርልን ነው በልባት ለማን ተነግራል ለማን ተነግራል ስለሱ ተነግሯታል ወደፊት ምን እንደሚሆን ተጠቁማለች እና ለማርያም እኔ ከባድ ነገር ነው 30 አመት ስለ ልጁ አፍነ ሚስጥር ዮሴፍና ሷ በአይን ብቻ እየተናበቡ ለወንድሞቹ እንኳን ማስረዳት ከባድ ወንድሞቹ ሰፈር ሄደው ያወራሉ እማየና አባዬ እኮ የሽዋ ወይ ኢየሱስ እኮ አምላክ ነው ይላሉ ማን ነው በላው ቀጥቅጣው ነው ዝም 30 አመት ለልጆቹ እንዳልነገረች መጣቀው መጽሐፉ ምን ይላል የገዛ ወንድሞቹም አያምኑበትም ነበር እሷ ብቻ ነበረች መጣም የገዛ ወንድሞቹ ምንድነው ቤቱስ ምትቀመጡ አሉት መጥቶ ሲቀም የሆነ እንደዚህ እንደዚህ ነኝ ነገር ብለሃል ስለዚህ እንደዚህ ከሆነ ቤቱስ ለምን ራስን ወተግለጥ አሳይ ደቀመዛሙርቶችን በደንብ ይመኑብህ መጽሐፉ ምን ይላል የገዛ ወንድሞቹስ እንኳን አላመኑበትም ነበርና አሜዚንግ እኔን ታሪክ ከሰማ ካነበብክ አንተም እዛው ብትሆን ማርያም ካልነገረች በስተቀር ወይስ ዋድቆን እንዲነኝ ካላለ በስተቀር እንዴት ታቀዋል አስብ ትላንትና ዮሴፍ እንጨት አሽክሞት ሲመጡ ነበር ዮሴፍም ትልቅ እንጨት ኢየሱስም ባቀሙ ትንሽ እንጨት ይዞ ሲመጡ ነበር አናጢ ወይም ጠራቢ የጠራቢ ልጅ ነው እና ይሄንን እንዲንጨት ተሽክሞ ከጫካ እየመጣ ያለ ቢዚ ሆነ ስራ ላይ ጳውሎስ እንዳለው ዓለማት ሁሉ በርሱ ተጋጥመው ተይዘዋል ቢሉ እንዴት ታምናለህ የሚታየውና የማይታየው ሁሉ በርሱ ተፈጥሯልና ለርሱ ተፈጥሯልና ዓለማት ሁሉ በእርሱ ተጋጥመው ተይዘዋል አንዱ መጥቶ አንዱ ላይ እንዳይል የኛ ጨረቃ መጣኛ ሰፈር እንዳትወድቅ የኛ ፕላኔት ተነስተ ሌላ ነገር ውስጥ እንዳትገባ ውቅያኖስ ባህሩ ተገልብጦ መንደራችን እንዳይመጣ እኛም ተነስተን ተንሳፈን የሆነ ቦታ እንዳንገባ ፍጥረታትን ሁሉ ጨረቃ ከዋክብቱን ፕላኔቶቹን ዩኒቨርሱን ሁሉ በርሱ ተጋጥመው ተይዘዋል የትኛው ይሄን ጨት ተሸክሞ ይመጣው ልጅ እና እንዴት ማርያምን በልቧ ተጠብቀው ነበር እግዚአብሔር ካልገለጠልን እንዴት ታቀዋል ኢየሱስ አታቆኝ ማለ እኔ ግን ከየት ወጥቼ እንደመጣው አውቃለሁና ምንም የናንተ ምስክርነት አያስፈልገኝ ማለ ከየት ወጥቼ እንደመጣው አውቃለሁ ዮሐንስም አለ ኦ እርሱ ከላይ ነው እኛ ከታችንን ማን ይሄ ያጠመኩት የቀደሙ ልጅ እናቱ ዘማርያም ነች አሳዳጊውን ምናምን ነው እንጨ ሰፈር ስትሄዱ ጠራቢው ረከቦት የሚሸጥ ወንበር በርጩማ የሚሸጠው ልጅ የሚሏችሁ እሱ ሰውዬ እኛ ከታችነን እርሱ ከላይ እና የሚያወራው ከኛ የሚለየው አለ እርሱ በላይ ያየውን እና የሰማውን እሱን ያወራል ምስክርነቱን ግን የሚሰማው የለም እፍ እንደዚህ እኮ ነው ትልቅ ነገር በታች በኩል ሲመጣ የሚሸውድ እናንተ ራሱ የእግዚአብሔር ነገር አላችሁ ክርስቶስ በውስጣችሁ አለ የእግዚአብሔር ጸጋ በውስጣችኋል አንዳንዴ ይሄ ጸጋ ይሄ መዳን ይሄ ህይወት የሌላቸው ሰዎች በመንፈሳዊ ነገር ገደል ውስጥ ያሉ አብራችሁ ስትቀመጡ እኩል ያረጋችሁ ይል እናንተን እንኳን ባቀማች እነቱ ሸት ምንም ከእናንተ ቁብ ነገር አይጠብቁ እናንተ ውስጥ ያለውን ቦምብ የሆነ መገለጥና ቃላል ላንተ እዚህ ጋር በሸሚዝ ወይም በሸመን ቆመ ማን ነው አይ ስትታለል የከበደ ነገር በትንሹ ሲመጣ የሚሰማው ይል ባዶ ነገር ግን ሲቆለል ሰሚ አለው እና ማንንም አንተን ከእግዚአብሔር ሰው እግዚአብሔር ሰው ነው የሆነ መልእክት አለው የሆነ የእግዚአብሔር ቃል አለው የሆነ የበሰለ ነገር አለው አይልም እዚሁስ ብዙ ቶች አሉ በእውነት ለምናገር ብዙ ቶች አሉ የሆነ ሀገር ሄደው ቸርች ቢከፍቱ ከብዙ ፓስተር የሚሻሉ ቶች አሉ እውነት ከብዙ ፓስተር የሚሻሉ እህቶች አሉ ግን እነዚህ እህቶች ቤታቸው ሲገቡ ማንንም ከቁም ነገር አይቆጥራቸው እስቲ ምንድነው በውስጥሽ ያለ ብለው የከበደውን ነገር አይጠቋቸው ለምን እንዴ ነው መጽሐፉን ኢየሱስ በአለሙ ላይ ነበር አለሙ ግን አላወቀውም ይላል በሰፈር ይወጣ ይገባ ደናነ እናት ደናነች ኢየሱስ ሰላም ነ አሁንስ እንደ አደገኮ እንደ ልጅ ደረሰላት ምናምን ይላል ሁሉን አሳድጎ ያዘው እሱ ነው አስብ የተወለደ ቀንም ነግራቸዋለሁ ሁሉን በድሜ እኮ ይበልጣል ሁሉን በድሜ ይበልጣል ሽማግሌው ልጅ እየነካኩት ሽማግሌ ያደገላት ነው ይላል እንደዚህ አይነት ሽማግሌዎችን ምን እንዳላቸው ታውቃላችሁ? አብርሃም ግን አይቶኝ ነበር እኮ አለ። አይቶ ገና 50 አመት ያልሞላ አብርሃም አይቶኝ ውይ አብርሃም ሳይወለድም አለው። ከዛ ምን አሉት? በቃ በትክክል መጻፉን አነቡ። አብዷል ያልነው በትክክል ነው አሉ። በትክክል አብዷል። እና በኡስታዙ ይፈረዳል? አንተ ከኡስታዙ የበለጠ ባይብል አንብህ ይሆንን ኢየሱስን ያወከው ኖ አብ ሊገልጥለት ከመወድ በቀር ወልድን የሚያቅ ማንም የለም እንዴት ታቀዋል እንዴት ታቀዋል አሁን እዚህ ጋር ሳውራ እንዶ በቃ
وندمي مان قلت أولي بيتشانو يسوس متاكو أبيت أبزي قلت أولي بيتشانو